ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ባለፈው ሳምንት ትዝ እንደሚላችሁ ተስፋ አደርጋለሁ በተስፋ ስለመብዛት በተስፋ እንድትበዙ በሚለው ሐሳብ ዙሪያ በሮሜ ምዕራፍ 15 ቁጥር 13 ላይ ያለውን ሐሳብ ይዘን ነው የተነሳ ነው። በተስፋ እንድትበዙ የሚለውን ሐሳብ ይዘን እግዚአብሔር በተስፋ እንድንበዛ ይፈልጋል። የተስፋም አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁም ደስታንና ሰላምን ሁሉ ይምላባችሁ በሚል ሐሳብ ነው መነጋገር የጀመርነው። ታስተውሱ እንደሆን የተስፋ አምላክም ይላል እግዚአብሔር ቃል። አምላካችን የተስፋ አምላክ ነው። ተስፋን የሚሰጥ ተስፋን የሚያድል በተስፋ ላይ ስልጣን ያለው የተስፋ ጌታ የተስፋ አምላክ ራሱም ደግሞ ተስፋ የሆነ አምላክ ነው። የእስራኤልም ተስፋ ስለሚል እግዚአብሔር ቃል የቅዱሳን ሁሉ ተስፋ የተባረከ ተስፋ የሁላችን ያማኞች የተባረከው ተስፋችን ይላል አዲስ ኪዳን ላይና ራሱ እግዚአብሔር ነው ተስፋችን። እግዚአብሔር ተስፋ ሰጪ ብቻ ሳይሆን ራሱም ተስፋ የሆነ አምላክ ነው። ራሱም ተስፋ የሆነ አምላክ ነው። በጣም ደስ ይለናል። ተስፋ እንደሌላችሁ እንዳትሆኑ ይለናል መጽሐፍ ቅዱስ። በጣም አማኝነት ከተስፋ ጋር የተያያዘ ህይወት እንደሆነ መጽሐፍ ቅዱሳችን በግልጽ ያሳያል። እና የተስፋ ሁሉ አምላክ በተስፋ ላይ ስልጣን ያለው ተስፋ ሊሰጥ ሊነሳ የሚችል ሊሞላ ሊያጎል የሚችል ባለ ስልጣን የተስፋ ባለቤት ተስፋም ደሞ ሊገባ የሚችል ብቻኛ ያለውን የሚያደርግ እግዚአብሔር ብቻ ነው። ለዚህ ነው የተስፋ አምላክ የሚለው ሐዋርያ ጳውሎስ ሲናገር። እና ይሄ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ ይላል። ትልቁ ትኩረት ትልቁ ዓላማ ሐዋርያ ጳውሎስ በዚህ ስፍራ በሮሜ ላሉት ቅዱሳን የሚናገርበት ሐሳብ በተስፋ እንዲበዙ ነው። በተስፋ እንዲበዙ። ይሄ በተስፋ መብዛት ግን ሊሆን የሚችልባቸው መንገዶች በመንፈስ ቅዱስ ኃይል እንደሆነ ይናገራል። በተስፋ ከመብዛታችሁ በፊት ደግሞ ማመናችሁ ቀዳሚ ሚና እንዳለው ይናገራል። በማመናችሁ ደስታንና ሰላም ይሙላባችሁ። ይሄ በእግዚአብሔር በልጁ በኢየሱስ ክርስቶስ እግዚአብሔር በሰራው በመስቀሉና በትንሳኤው በሰራው ስራ በማመን ከዛ ነው ክርስትና የሚነሳው። ከእምነት ነው የሚነሳው። እግዚአብሔርን በማመን እግዚአብሔር ካደረገልን ነገር እግዚአብሔር በልጁ በኢየሱስ ክርስቶስ ከሆነልን ነገር ስለኛ በእኛ ፈንታ እኛን ጨምሮ እኛን ወክሎ ከሆነው ነገር ነው የሚነሳ። እሱን ያንን በማመን ነው ክርስትና የሚጀምረው። ክብር ሁሉ ለእግዚአብሔር። እና ማመን ግን ውጤት ያለው ማመን ነው። ይሄ ማመን ደስታንና ሰላምን ሁሉ ይሞላብናል። አያችሁ፣ ደስታና ሰላም በእግዚአብሔር የማመን ውጤቶች ናቸው፣ ኢፌክቶች ናቸው፣ የማመናችን ማረጋገጫዎች ናቸው። በእግዚአብሔር በልጁ በኢየሱስ ክርስቶስ የሚያምን ሰው በዚህ እግዚአብሔር በልጁ በኢየሱስ ክርስቶስ ባደረገለት ጸጋ በድነቱ ስርዓት የሚያምን ያንን መንገድ ያንን ጉዞ የጀመረ ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ተብሎ እንደተጻፈ ስልጣን የተሰጣቸው አማኞች ሁሉ ከዚህ እምነት የተነሳ ደስታና ሰላም በህይወታቸው ውስጥ ሲንጸባረቅ ሲገለጽ እናያለን። ደስታና ሰላም የእግዚአብሔርን የማመን ውጤቶች ናቸው። ደስታና ሰላም የነገሮች መስተካከል የሚያመጣቸው ጉዳዮች አይደሉም። ቀደም ሲል በተለያየ ቦታ የእግዚአብሔር ቃል ሲናገር በመንፈስ ቅዱስ የሆነ ደስታ ይላል። የእግዚአብሔር መንግስት መብልና መጠጥ አይደለችም
አያችሁ የመብል መኖር የመጠጡ መሟላት ብቻውን የሚያመጣው ደስታ አይደለም ሱኛውን ደስታ አይደለም እግዚአብሔር የሚያወራው እግዚአብሔር የሚያወራ እነዚህ ነገሮች ያስፈልጉም እነዚህ ነገሮች ጠቃሚ አይደሉም አይደለም ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልስ ካለ ድረስ የሚያስፈልገን ሰዎች ነን ማለት ነው ያ የእግዚአብሔር ችግርም አይደለም የኛም ችግር አይደለም የኛ ችግር የመንግስቱ ችግር ነው ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ይሄ ሁሉ ምን ይሆናል ይጨመረላችሁ ይሄ ሁሉ የተባለው ወደ ኋላ የተተወው አሁን ከቀደመው ነገር በፊት ሊሆን የማይገባው የዚህ ዓለም ጉዳይ የኑሮ ጉዳይ የመብል ጉዳይ የመጠጥ ጉዳይ የልብስ ጉዳይ እነዚህ መሰረታዊ ፍላጎቶቻችንን ማለቱ ነው የሚጨመሩት ይጨምራል እግዚአብሔር የሚጨምር አምላክ ነው ክብር ለእግዚአብሔር ይሁን ነገር ግን ሊቀድም የሚገባ በርሱ ማመናችን ነው በርሱ መደገፋችን ነው በርሱ መታመናችን ነው ሌላ አልጠየቀንም እግዚአብሔር ከእምነት የሚጀምር ነው ክርስትና ከእምነት የሚነሳ ነው ክብር ለእግዚአብሔር ይሁን እግዚአብሔር ሐሳቡን አልቀየረም በዘፍጥረት ውስጥ እግዚአብሔር ሰውን ሲፈጥር ያስጀመረው ከረፍት ነው ያስጀመረው እግዚአብሔር ከሥራ ሰው ሲያስጀምር አንመለከትም ዘፍጥረት ላይ ሄዳችሁ በመተመለከቱበት ጊዜ እግዚአብሔር ስድስቱን ቀናት ሁሉን ነገር ከፈጠረ በኋላ በስድስተኛው ቀን ነው ሰውን የፈጠረው በሥራው መጨረሻ ላይ ሰውን ፈጠረ ባለቀ በበቃ ነገር ላይ እግዚአብሔር ሰውን ፈጠረ ስለዚህ ሰው የተፈጠረው በስድስተኛ ቀን ነው በሰባተኛው ቀን ይላል መጽሐፍ ቅዱስ እግዚአብሔር ረፍት ሆነ ይላል እግዚአብሔር ከሥራ ሁሉ አረፈ ይላልና ሰባተኛ ቀን ለኛ የመጀመሪያ ቀናችን ነው ሰባተኛ ቀን ለኛ የመጀመሪያ ቀናችን ከረፍት ነው የጀመርነው ማለት ነው ስለዚህ ክርስቲያኒቲ የሚጀምረው ከረፍት ነው ከሥራ አይጀምርም ማለት ነው ስለዚህ እምነቱ ነው ረፍቱን የሚያመጣ ያመንን ግን ይላል መጽሐፍ ቅዱስ የእምነት ኢሚዲየት ኢፌክቱ የእምነት ውጤቱ ረፍት ሲኖር ብቻ ነው ተጣጥረን እንረፍ ብለን ታግለን ተሟምተን እንደምንም ብለን እንረፍ ባካችሁ ጎበዝ እንዴ ማረፍ አቃተን እኮ ብለን የምንሟገቱ ሳይሆን እግዚአብሔር በልጁ በኢየሱስ ክርስቶስ በሰራው በተጨረሰው ሥራ ስናምን ያመንን ግን ወደ ረፍቱ እንገባለን ክብር ለእግዚአብሔር ይሁን እምነት ብቻ ነው ያን ሬስት የሚያመጣው እምነት ብቻ ነው ያን ሰላም የሚያመጣው እምነት ብቻ ነው ያን ደስታን የሚያመጣው በማመናችሁ ደስ ታን ሁሉ ሰላምን ሁሉ ይሙላባችሁ ይላል በሌላ ቋንቋ ምን ይያልን ያለ ደስታና ሰላም በማመን የሚመጡ ከማመናችሁ የተነሳ የሚሆኑ ነገሮች ናቸው የሚል ነው ሐሳቡ ክብሩ ለእግዚአብሔር ይሄ ከተከናወነ በኋላ ያመነ ሰው ምልክቱ በሰላሙ ነው የሚታወቀው ያመነ ሰው የሚታወቀው በደስታው ብዛት ነው የሚታወቀው በነገራችን ላይ ደስታንና ሰላምን ሁሉ የሚለው ቃል እቺ ሁሉ ሁለቱንም ተጫውት ነች ደስታን ሁሉ ማለት ነው ሰላምን ሁሉ ማለት ነው ደስታን ሁሉ ማለት ብዙ ደስታዎች እንዳሉ ብዙ ዘርፈ ብዙ ደስታዎች እንዳሉ የበዛ ደስታ እንዳለ የተተረፈረፈ ደስታ እንዳለ የደስታ ሙላት እንዳለ መጽሐፍ ቅዱስ ያሳየናል ማለት ነው የሚበዛ ነገር ነው በእግዚአብሔር ቃል ለምታዩት ሰላማችን ሁሉ ብዙ ይሆናል ማለት ነው ስለዚህ ይሄ ሰላምና ደስታስ የዚህ የእምነት ውጤት ሲሆን ቀጥሎ እግዚአብሔር መንፈስ ቅዱስ በእኛ ውስጥ በተስፋ እንድንበዛ ግራውንድ ይፈጥርለታል በተስፋ መብዛት ይምን በመንፈስ ቅዱስ ኃይል በተስፋ መብዛት ሰላምና ደስታ በተረጋግጠበት ህይወት መንፈስ ቅዱስ ለመስራት እድል ያገኛል ማለት ነው ደግም ይላል የእግዚአብሔር ሰላም ነው ማወራው የእግዚአብሔር ደስታ በመላበት ህይወትስ መንፈስ ቅዱስ ለመስራት ግራውንድ ያገኛል መንፈስ ቅዱስ በእኛውስ ለመስራት ይሄን ፕሪኮንዲሽን ይሄ ቅድመ ሁኔታ መሟላት አለበት ማለት ነው በሰላም ባልተሞላ ህይወትስ ደስታ በሌለው ህይወትስ መንፈስ ቅዱስ ለመስራት ይቸገራል ማለት ነው እግዚአብሔር መናገር የእግዚአብሔር መስራት የእግዚአብሔር አንዳች በህይወታችን ማድረግ ትልቅ ፉት ሆልድ የሚሆነው ግራውንድ የሚሰጠው በእኛ ውስጥ ያለው ሰላምና ደስታ ነው ይሄም ሰላምና ደስታ እግዚአብሔር በልጁ ኢየሱስ ክርስቶስ ከሰራው ሥራ የተነሳ የሚመጣ እንጂ እኛ ባከናወናቸው እኛ በሰራናቸው እኛ ባስመዘገብናቸው በከመርናቸው ውጤቶቻችን ተግባሮቻችን ላይ የተደገፈ አይደለም በማመናችሁ ነው የሚለው ክብር ለእግዚአብሔር ይሁን በጣም ቀላል ነገር ነው እግዚአብሔር ሲምፕሊፋይ ነው ላይፍን ያቀለለው ጂሰስ ሃዝ ሜድ ኢት ሲምፕል በጣም ነው ያቀለለው ኑሮን ያቀለለ ቀንበር ሊያቀል ነው የመጣው
ሸክም ሊያቀል ነው የመጣ ነገርን የማይቀለው ስለማናምን ነው የሚከብደው። አያችሁ ላመኑ ሰዎች ግን ነገር ቀላል ነው። ላመኑ ሰዎች እግዚአብሔርን ክብር ማየት በጣም ቀላል ነው። በታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽ ምን አላት? አለማመን ዋጋ ያስከፍላል። አለማመን ረጅም መንገድ ያስኬዳል። አለማመን በጣም ብዙ አማኞች ሊኖር ይችላሉ። ብዙ የሚተጉ ሰዎች ሊኖር ይችላሉ። ግን ከማመን የተነሳ ካልሆነ ኪሳራ ነው። ብዙ ዋጋ ያስከፍልም። ክርስትና በማመን ነው የሚጀምረው፣ በማመን ነው የምንጨርሰው። ስለዚህ እምነት እስከ መጨረሻ ድረስ ከመጀመሪያ የተቀበላችሁት እምነት እስከ መጨረሻ ድረስ አብሯችሁ እንዲሄድ ይላል መጽሐፍ ቅዱስ። ስለዚህ የሚቀጥል ነው እምነት። የሆነ ቦታ ላይ ደርሶ የሚቆም ከዚህ በኋላ በቃ እምነት የሆነ ቦታ አድርሶኛል ከዚህ በኋላ ያስፈልገኝ የሚባል ቋንቋ ጻድቅ በእምነት ይኖራል ይላል። ይኖራል የሚለው ቃል የሚያሳየው የማያቋርጥ ቀጣይነት ያለው እስተወዳኛው የመኖሪያ መላችን፣ የመኖሪያ ጥበባችን፣ የመኖሪያ ወጋችን እምነት ብቻ ነው ማለት ነው። የእግዚአብሔር ሥራ ሁሉ በእምነት ነው ይላል። ክብል ጊዜ ወደ ኋላም ቢያፈገፍግ ነፍሴ በርሱ ደስ አይላትም ይላል። ከምን? ከእምነት ወደ ኋላ ቢያፈገፍግ እና እግዚአብሔር ደስ የማይሰኘው በማያምን ሰው ህይወት ውስጥ ማለት ነው። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ ማመን በህይወታችን የሚያስከትለው ሰላምና ደስታ ይኖራል። ይሄ ሰላምና ደስታ በመንፈስ ቅዱስ ኃይል ለሚበዛው ተስፋ በር ይከፍታል ማለት ነው። ይህንን ነው ሐዋርያ ጳውሎስ እየነገረን ያለው። ስለዚህ በተስፋ እንድንበዛ ነው ፎከሱ። ግን አሁን ጎሉ ሀሳቡ ኤምፋሲስ ሰጥቶት የሚናገርበት ጉዳይ በተስፋ እንድትበዙ፣ በተስፋ እንድትበዙ እነዚህ ነገሮች መሟላት አለባቸው እያለ ነው ያለው። እግዚአብሔር በተስፋ መብዛትን ይፈልጋል። ተስፋ ይሄን ያህል ኢምፖርታንት ነው ወይ? ተስፋ ይሄን ያህል አስፈላጊ ነገር ነው ወይ? ብዙ ልንበዛባቸው የምንፈልጋባቸው ጉዳዮች አሉን። በገንዘብ እንዲበዛልን እንፈልጋለን። በሀብት እንዲበዛልን እንፈልጋለን። ብዙ እንዲበዙልን የምንፈልጋቸው ብዙ ነገሮች ይኖራሉ። እንደ ሰው በዚህ ምድር ላይ ክፍተቶቻችን፣ ጉድለቶቻችን እንዲበዙ በመፈለግ ዘመናችንን እንዲበዙ እንደጓጓን ግን ሳይበዙልን የቀሩ ነገሮች ናቸው። መብዛትን የጨረሰ በስቶልኛል፣ ይሄ ነገር ሞልቶኛል፣ ይሄ ነገር በቅቶኛል፣ ከዚህ በኋላ አንዳች አያስፈልገኝም የሚባል ህይወት ላይ የደረሰ ባለጸጋም እስካሁን ድረስ አልተገለጠም። ምክንያቱም ግን ሰው ሲክ ሲያደርግ ነው የምትመለስ እንዲበዛልን። ግን እግዚአብሔር እንዲበዛልን የሚፈልገው ጉዳይና እኛ እንዲበዛልን የምንፈልግባቸው ጉዳዮች በጣም የተለያዩ ነገሮች ናቸው። ገንዘብ ከሚበዛልን ተስፋ እንዲበዛልን፣ ገንዘብ ከሚበዛልን እምነት እንዲበዛልን፣ ገንዘብ ከሚበዛልን መንፈሳዊ ቨርቾች፣ ፍቅር፣ ጸጋ፣ ሰላም እንዲበዙልን እግዚአብሔር ይፈልጋል። አሁን ሐዋርያ ጳውሎስ በተስፋ እንድትበዙ፣ ተስፋ በተስፋ እንድትሆኑ፣ የበዛ የተትረፈረፈ ተስፋ እንዲሆንላችሁ ይላል። በተስፋ እንድንበዛ እግዚአብሔር ይፈልጋል። ያለዚህ ተስፋ መጓዝ አንችልም። ወንድሞችና እህቶች ዛሬ ያለንበት ዓለም ተስፋን የሚያጨልም ዓለም፣ ተስፋ የሌለበት ዓለም፣ ተስፋ ለተስፋ መሰረት የሚሆን ነገር የሌለበት ዓለም ውስጥ እንዳለን ለብዙዎቻችን ግልጽ ነው። ምንም ግራውንድ የለንም። ባለፈው ሳምንት እንደነገርኳችሁ ያለንበት ዓለም በተለይ ዩኤስ ፋክትስ የሚባለው ዌብሳይት ላይ ምንድን ነው ያለው? በዚህ ዓለም በኮቪድ በሽታ ወቅት 48% አሜሪካውያን ስሜታቸው የወደቀ ተስፋ ቢስ የሆኑ ሰዎች እንደተፈጠሩ ነው የሚያሳየው። በየስቴቱ ላይ የተደረገ ጥናት ነው። በየስቴቱ የገቢ መጠን በተለያየ የገቢ መጠን የኑሮ አካዳሚክ ሌቨል ያሉትን ሰዎች ወንዶችን፣ ሴቶችን፣ ሂስፓኒክ፣ ብላክ አሜሪካንስ፣ አፍሪካንስ እነዚህ ሁሉ የጨመረ ያካተተ ጥናት ነው። ከዚህ የተረፈ የለም። ከዚህ ተስፋ ከመጉደል ተስፋ ከማጣት ሆፕለስነስ የሌለው ሰው የለም። በዚህ አልተጠቃ የዚህ ሰለባ ያልሆነ ምንም ስቴት የለም። ምንም አይነት የኑሮ ደረጃ ያለ ሰው ሁሉ ያላቸውም እንኳ በቂ ገንዘብ ያላቸው እንኳ ተስፋ እያጡ የሄዱበት ዘመን ነው እና ዛሬ ያለንበት ዓለም ተስፋን የሚያጨልም ዓለም ነው። ተስፋ የሌለበት ዓለም ነው። ተስፋ በጣም አስፈላጊ ነገር ነው። እግዚአብሔር እንደሚናገረው ተስፋ በጣም አስፈላጊ ነገር ነው። ወደፊት ይሆናል ብለን የምንጠብቀው ፖዚቲቭ የሆነ አሉታዊ የሆነ መልካም ነገር በጎ ነገር መናፈቅ ከሌለ አንቲሲፔት የምናደርገው
የምንጓጓው የምንፈልገው ነገር በሌለበት ህይወት መከተል በጣም ከባድ ነው። ሰው ምግብ ሳይበላ የተወሰኑ ቀናት ሊኖር ይችላል። ሰው ውሃ ሳይጠጣ የተወሰኑ ቀናት ሊኖር ይችላል። በጣም ከባዱ ነገር ተስፋ ማጣት ነው። ተስፋ ከሌለ የምትቀጥለውን አየር ሰው መተንፈስ አይወድም አይፈልግም። በሌላ ቋንቋ ሱይሳይድ ውስጥ ይገባል። ራሳቸውን የሚያጠፉ ሰዎች ተስፋ ቆርጦ ነው። ገንዘብ አጥተው አይደለም ተስፋ አጥተው ነው የሚሞቱት። ገንዘብ ይያላቸው ራሳቸውን ያጠፉ ሰዎች እና ያለና ሀብት ይያላቸው ፕሪቫለንስ ይያላቸው ተድላ ይያላቸው ክብር ይያላቸው ስም ይያላቸው ዝና ይያላቸው ራሳቸውን ማቆየት ያልፈልጉ በዚህ ዓለም ላይ ለመቀጠል ያልፈልጉ የምትቀጥለውን አየር ለመተንፈስ ያልፈልጉ ብዙ ሰዎች አሉ። ምንድነው ምክንያቱ? ተስፋ ስለጠፋ ወደፊት የሚሆነው በጎ ነገር አልታያቸው ስላለ ሩቲን ስለሆነባቸው ሳይክሊክ ስለሆነባቸው ነገሮች እየዞሩ እየቀጠሉ አንድ አይነት ሲሆኑባቸው የሚጓጉት ነገር አንቲሲፔት የሚያደርጉ ነገር የሚፈልጉት ነገር የሚናፍቁት ነገር ከውስጣቸው ሎንጊንግነስ ሲጠፋ መቆየት አልፈልጉም። ይሄንኑ ኑሮ ለመድገም መቀጠል አንፈልግም ብለው በራሳቸው ላይ እንዲጨክኑ ምክንያት ሆኖቸዋል። ከገንዘብ ይልቅ ተስፋ ምን ያህል ጉልበት እንዳለው ተመልከቱ። ነገ መልካም ይሆናል፣ ነገ የተሻለ ነገር ይሆናል፣ ነገ አዲስ ነገር ይሆናል፣ ነገ የተለየ ነገር ይሆናል የሚባል ህይወት ሊኖርን የሚችለው የተስፋ አምላክ ጋር የተሳሰረ ህይወት ሲኖርን ብቻ ነው። ከተስፋ አምላክ ጋር ካልተሳሰን አያችሁ፣ ተስፋችን የሚወሰነው ከተስፋ አምላክ ጋር ካለን ባለን ግንኙነት ልክ ነው ማለት ነው። It's a matter of relationship. ከእግዚአብሔር ጋር በዚህ ተስፋ ሰጪ ተስፋ በሚያትረፈረፍ አምላክ ጋር የሚኖርን ግንኙነት ነው የተስፋ ባለቤቶች የሚያደርገን ማለት ነው። ስለዚህ ተስፋ ሲጠፋ ከእግዚአብሔር ዲስኮኔክትድ ስንሆን ተስፋ ይጠፋል። ከክርስቶስ ልርቀው በዚህም ዓለም ተስፋ አጥተው ይላል መጽሐፍ ቅዱስ ተስፋ የሌላቸው ሆኗል ይላል። ያለ እግዚአብሔር የሆኑ ሰዎችን ሁሉ ተስፋ የሌላቸው ነው የሚላቸው። ምናልባት ያለ እግዚአብሔር የሆኑ ሰዎች ተስፋ በህይወታቸው የሚመስል ነገር ብናይ ናቹራል ከሆነ ኤክስፔክቴሽን የተነሳ የተፈጠረ ተስፋ እንጂ ሪል ግራውንድ ያለው ዋስትና ያለው ተስፋ ላይ አይደለም ዓለማውያኖች የሚኖሩት። እኛ ግን ተስፋ በሌለበት ዓለም ውስጥ ተስፋ በታጣበት ዓለም ውስጥ ተስፋ በጨለመበት ለማመን እንኳን ተስፋ ለማድረግ በማያስችል ዓለም ውስጥ ተስፋ በሌለበት ሆፕ አጌንስት ሆፕ የሚባለውን ተስፋ መለማመድ የምንችል ሰዎች ነን። ለምን? የኛ ተስፋ ከሚታየው ዓለም ስላልሆነ፣ የኛ ተስፋ ከተጨባጩ ከጋዱ ዓለም ስላልሆነ፣ የኛ ተስፋ ከሰማይ ስለሆነ ከላይ ስለሆነ ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ስለዚህ የተስፋ አምላክ ተስፋን የሚሰጥ አምላክ ነው። በተስፋ ልንበዛ የምንችልበት እድል አለ። ተስፋ ባልሆነ ጊዜ ተስፋ ይዞ ያመነ ሰው አለ መጽሐፍ ቅዱሳችን ላይ። ከእግዚአብሔር ጋር ዲስኮኔክትድ ስንሆኑ ይሄ ተስፋ ከህይወታችን ውስጥ የሚጠፋው። የሰለሞንን መጽሐፍ ሄዳችሁ ብትመለከቱ ነገር ሁሉ ያደክማል አለ ሰለሞን። አይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም። ምን ማለት ነው? በቃ ሳይክሊክ ነው፣ አዙሪት ነው፣ ደጋግሞ የሚሆን ነገር ነው፣ መደጋገም ነው። ነገሮች ሁሉ ሩቲን ናቸው። ከዚህ የተነሳ ነገር ሁሉ ያደክማል አለ። መልሶ ይመጣል፣ መልሶ ያው ነገር ይሆናል። ስለዚህ አድካሚ ነው አለ፣ ሁሉ ከንቱ ነው አለ። ይህን ቋንቋ የሚናገር ሰው ሁሉ ከንቱ ነው የሚል ቋንቋ የሚናገር ሰው አንዳች በህይወቱ በኑሮ ያልተሳካለት የጉድለት ያለበት በእጥረት የሚኖር ሰው ሊሆን ይችላል ይህን ቋንቋ ይናገራል ብለን ብዙዎቻችን የምናስበው። ነገር ግን ንጉሥ ሆኖ አገር እየመራ ህዝብ እየመራ ብር ወርቁ በእጁ እያለው ሀብት ሰብስቦ ያለ ሰው ስልጣን ያለው በሰዎች ህይወት ላይ የሚፈርድ የሚወስን ሰው በብዙ በሚሊዮኖች ላይ የሚወስን ሰው ነገር ሁሉ ያደክማል ብሎ ጻፈልን። ሁሉ ከንቱ ነው ብሎ ጻፈልን። What the problem? ምንድን ነው የዚህ ሰው ችግሩ ብላችሁ ብትሄዱ ከፀሐይ በታችን ብሎ ነው የሚናገረው። ከፀሐይ በታች ያለው ነገር ትርጉም የለውም። ከፀሐይ በታች ያለው ነገር ሁሉ የሚያደክም ነው። ከፀሐይ በታች ያለው ነገር ሁሉ ኔሚት የፈለጋችሁትን ከተቱት፣ ከፀሐይ በታች ያለውን ነገር ከንቱ ነው አለ። ቫኒቲ ነው አለ።
ምንድነው ችግሩ? ይሰው እንዴት ከጸሃይ በታች ያለው ነገር ሁሉ ከንቱ ሊሆን ይችላል? ከጸሃይ በላይ ካለው እግዚአብሔር ጋር ግንኙነቱ ስለተቋረጠ። አስተውሉ። ሰለሞን ከጸሃይ በላይ ካለው ሁሉን ከሚገዛው የሁሉን ተፋሽና መንገድ በእጁ ከያዘው ከእግዚአብሔር ጋር ያለው ግንኙነቱ ስለተበላሸ ከጸሃይ በታች ያለው ነገር ሁሉ ትርጉም አልሰጥ ጣዕም አልሰጥ አለው ሚኒንግ አልሰጥ አለው። እና መጽሐፈ መክብብን ሲጽፍ in search of meaning for life በህይወቱ ትርጉም ለማግኘት ከጸሃይ በታች ባለው ነገር ላይ ከንቱ በሆነበት ነገር ላይ ትርጉም ለማግኘት ያደረገው ሙከራ ነበር ይጻፈልን። አያችሁ ከጸሃይ በላይ ያለው ሁሉን የሚገዛው በሁሉ ስፍራ የሚኖር ሁሉን የሚገዛው አምላክ ጋር ያለን ግንኙነት ከጸሃይ በታች ባለው ነገር ላይ ትርጉም እንዲኖረን ያደርጋል ማለት ነው። አያችሁ ነገር ተሳክቶላችሁ ሞልቶላችሁ ሁሉ ከንቱ ወደሚል መደምደሚያ የሚደርሱ ሰዎች እንዳሉ መጽሐፍ ቅዱሳችን አሳይቶናል። ዛሬ ስለዚህ ነገር እንዲሞላልን አይደለም እግዚአብሔርን ነገር እንዲበዛልን ቁሳዊ ነገር ገንዘባዊ ነገር ንዋይ ሆነው ነገር ሀብት በዚህ ምድር ላይ የምንናፍቃቸው የምንጓጓቸው ቢኖሩልን ብናገኛቸው ብለን ዋጋ የምንከፍልላቸው የምንጋደልላቸው ክብራችንን ማንነታችንን ሁሉ የምንሸጥባቸው ጉዳዮች ሁሉ እንኳ ቢኖሩን ዋጋ የለውም። ግን የተስፋ አምላክ ከሱ ጋር የተሳሰርን ሰዎች ስንሆን እግዚአብሔር በተስፋ ሊሞላን ይችላል። በተስፋ ብንበዛ ይሻለናል። በተስፋ እንድትበዙ ነው የሚለው ቃሉ። በተስፋ እንድትበዙ ነው የሚለው ቃሉ። ስለዚህ በተስፋ መብዛት በጣም ኢምፖርታንት ነው። ተስፋ ከሌለ እንቅስቃሴ የለም። ተስፋ ከሌለ ለመታገስ የምንችል ሰዎች አይደለንም። የብዙዎቻችን ትግስት ማጣት የተስፋ ጉድለት ምልክት ነው። ለመታገስ ተስፋ ሊኖረን አንዳች ከፊል ለፊታችን የሚታይ ነገር ሊኖረን ይገባል። ለመንቀሳቀስ ለመውጣት ለመግባት ለመስራት ተስፋ ሊኖረን ያስፈልጋል። ተስፋ በሌለበት እንቅስቃሴ ይቆማል። ከፊል ለፊታችን አንዳች የሚታይ በጎ ነገር የተሻለ ነገር መልካም ነገር አዲስ ነገር ይሆናል ብለን የምንጠብቅ ሰዎች ከሆነን እንቅስቃሴ ይኖረናል ማለት ነው። ስለዚህ ይሄ ተስፋ እንዲበዛልን እግዚአብሔር ይፈልጋል ይያልኳችሁ ነው። ይሄ ተስፋ እግዚአብሔር እንዲበዛልን ይፈልጋል። ይሄ የእግዚአብሔር እንዲበዛ የሚለው ቃል የመብዛት አስተሳሰብ የመብዛት ቴዎሎጂ ልበለው የአባንዳንስ ቴዎሎጂ በእግዚአብሔር መንግስት አተረጓጎም ግን ዓለም መብዛትን በመታይበት አባንደንስን በመታይበት መልኩ የሚታይ ወይም የሚተረጎም ግን አይደለም። የተለየ ነው። እግዚአብሔር በቃል ውስጥ እንዲበዛልን እንዲተርፍ እንዲትረፈረፍልን የሚፈልጋቸው ብዙ ነገሮች አሉ። እንዲበዙልን የሚፈልጋቸው እንዲትረፈረፉልን የሚፈልጋቸው ብዙ ነገሮች አሉ። የእግዚአብሔር መንግስት የመብዛት የመትረፍረፍ የአባንደንስ ህይወት ነው። በክርስቶስ ኢየሱስ ካገኘነው ደህንነት አንስተን ከዘላለም ህይወት አንስተን በዛም ህይወት እንኳን እንድንበዛ እግዚአብሔር ይፈልጋል። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው አባንደንት ላይፍ እንድትኖሩ። አያችሁ መብዛት መትረፍረፍ አባንደንስ የምንለው የእግዚአብሔር ዘላለማዊ ሐሳብ ነው። በጎ ሐሳብ ነው። መብዛትን ይፈልጋል። እግዚአብሔር እንድንበዛ ይፈልጋል። እንድናንስ አይፈልግም። እንድንጎል አይፈልግም። እንዲያጥረን አይፈልግም። እግዚአብሔር መብዛትን እግዚአብሔር ይፈልጋል። እግዚአብሔር የሚያበዛም አምላክ ነው። እግዚአብሔር የሚጨምርም አምላክ ነው። ብርሃናችን እንዲጨምር እግዚአብሔር ይፈልጋል። መጉደል፣ ማነስ፣ እጥረት እንዲኖር በእግዚአብሔር ዘንድ በፍጹም የሚፈልግ ጉዳይ አይደለም ማለት ነው። ወንድሞችና እህቶች እንዲበዙልን ነው የሚፈልገው። ይሁን እንጂ እግዚአብሔር እንዲበዙልን ከሚፈልጋቸው ነገሮች በስተጀርባ ያለው አስተሳሰብ ምንድነው? What's the mind behind abundance? ምንድነው ከአባንዳንስ ከመብዛት እንዲበዙ ይለናል? ፍቅራችሁ እንዲበዛ ይለናል? ፍቅራችሁ በእውቀትና በማስተዋል ከፊት ልቅ ያደገ እንዲበዛ ፍቅር እንዲበዛ ይፈልጋል። ፍቅር እንዲኖራችሁ ብቻ ሳይሆን እንዲበዛላችሁ ይላል። ጸጋ እንዲበዛላችሁ ይላል። ሰላም እንዲበዛላችሁ ይላል። ደስታችሁ እንዲበዛ ይላል። ፍቅራችሁ እንዲበዛ ይላል። ተስፋችሁ እንዲበዛ ይላል። በተስፋ እንድትበዙ ይላል ነው።
በእግዚአብሔር መንግስት ውስጥ መብዛት መጨመር እንጂ ጉድለት ማነስ ሲበረታታ አንመለከተም። ከዚያ ሐሳብ እንደምንረዳው እግዚአብሔር እንዲኖርን ብቻ ሳይሆን እንዲበዛልን እንዲትረፈረፍልንም የሚፈልግ አምላክ መሆኑን ነው። ክብር ለእግዚአብሔር። እንዲኖርን ብቻ ሳይሆን እግዚአብሔር የሚፈልገው እንዲበዛልን ነው የሚፈልገው። ከመብዛት ከመጨመር በስተጀርባ ያለው ሐሳብ ግን ምንድነው? ለምንድን ነው እንዲበዛልን የሚፈልገው? በተስፋ እንዲበዛ ለምን ተስፋ እንዲበዛልን በተስፋ እንዲሆን ተስፋ እንድትረፈረፍልን ለምን ፈልገ? ያለን ያለው ተስፋ እንዲኖራችሁ አይደለም ያለው ተስፋ እንዲበዛላችሁ በተስፋ መብዛት እንዲሆንላችሁ ነው ያለን ያለው። ተስፋ እንዲኖርን መፈልግ አንድ ነገር ነው፣ ተስፋ እንዲበዛልን መፈልግ ደግሞ ሌላ ነገር ነው። አሁን ተስፋ ማጣት ተስፋ ቢስ መሆን ያለ ተስፋ መሆን ጉዳት እንዳለው አስተውለናል ገብቶናል። ነገር ግን ተስፋ መኖሩ ብቻ በቂ አይደለም ይላልን ያለው። ተስፋ መኖሩ ብቻ በቂ አይደለም፣ ተስፋ ሊበዛልን ሊትረፈረፈልን ይገባል ይላልን ነው እግዚአብሔር ቃል። ለምንድን ነው ግን መብዛቱ ያስፈልገው? መብዛቱ ለምን አስፈልገ? ጸጋ እንዲበዛልን፣ ፍቅር እንዲበዛልን፣ ሰላም እንዲበዛልን፣ ነገር ሁሉ እንዲበዛልን ለምን ተፈልገ? ወንድሞችና እህቶች አንድ ነገር ልናስተውል ይገባል። አንድ ነገር ሲኖረን በዚያ ባለን ነገር ልክ ነው ብቃት የሚኖረን። ያለን ነገር በደም ስሙኝ፣ ያለን ነገር የሚጠቅመው እኛን ብቻ ሳይሆን ሲበዛ ሲትረፈረፍ ግን ለሌሎች የምንጠቅምበት ይሆናል። ለሌሎች የምንጠቅምበት ይሆናል። የሚኖረን ለኛ ነው፣ የምንጠቅመው ግን ሲበዛና ሲትረፈረፍ ብቻ ነው። ስለዚህ የመብዛትን ሐሳብ እዚህ ውስጥ እንድንመለከተው ይፈልጋል እግዚአብሔር። ጸጋ እንዲበዛልን እግዚአብሔር የፈለገበትን አስተሳሰብ ብትመለከቱ ጸጋ እንዲበዛላችሁ ይላል። ለምሳሌ የእግዚአብሔር ቃል በጸጋ እንዲበዛልን የሚናገርበት የእግዚአብሔር ሐሳብ አለ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 7 ላይ ሲናገር እግዚአብሔር ነገር ግን በነገር ሁሉ በእምነትና በእውቀትም በትጋትም ሁሉ ለኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። አያችሁ፣ ሰው በበዛለን ነገር ለሌላው ሰው መትረፍ ይችላል ማለት ነው። እንደተረፋችሁ የሚል ቃል ታያላችሁ። በፍቅራችሁ በፍቅርም ለሌላ መትረፍ አለ። ይገርም ነው። በፍቅር መትረፍ፣ በገንዘብ ለሌላን መትረፍ እንዳለ ሁሉ በፍቅር ለሌላ መትረፍ አለ። በጸጋ ለሌላ መትረፍ አለ። በሰላም ለሌላ መትረፍ አለ። በተስፋ ለሌላ መትረፍ አለ። አያችሁ፣ በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ ይላል። ትረፉ ይላል። ለምን? እግዚአብሔር ሁሉ ጊዜ ይላል ሁለተኛ ቆሮንቶስ 9:9 ላይ እግዚአብሔር ሁሉ ጊዜ በነገር ሁሉ ብቃቱን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። እግዚአብሔር በነገር ሁሉ ይላል፣ በነገር ሁሉ በጣም ትኩረት ሊሰጣችሁ የሚገቡ ቃላቶች ናቸው። በነገር ሁሉ በአንዳንድ ኤሪያዎች በአንዳንድ የህይወታችን አካባቢዎች ብቻ ሳይሆን በነገር ሁሉ ነው የሚለው። አንዳንድ ሰዎች በሆነ ጉዳይ በሆነ የህይወታቸው አካባቢ መብዛት መትረፍረፍ ሲሆንላቸው ሲኖራቸው፣ በሌሎች የህይወታቸው አካባቢዎች ግን ደካሞች፣ የሚጎሉበት፣ የሚሰንፉበት፣ ድካም የሚታይባቸው ሰዎች አሉ። ነገር ግን እግዚአብሔር ቃል በነገር ሁሉ ነው። ኢን ኤቭሪ አፌርስ ኦፍ አወር ላይፍ በየትኛውም ህይወታችን፣ በየትኛውም አካባቢ፣ በየትኛውም በመንፈሳዊ፣ በነፍሳዊ፣ በስጋዊም ጉዳይ መልካም በሆኑ ነገሮች ሁሉ በእግዚአብሔር ቃል ኮሜንድድ በሆኑ ቨርቹዎች ሁሉ በነገር ሁሉ የሚል መልእክት አለው። የእግዚአብሔር ቃል የምናንስበት የምንጎልበት ህይወት እንዳይኖረን እግዚአብሔር ይፈልጋል በነገር ሁሉ ሲል። በአንዳንድ ቦታዎች ኤክሴል አድርጎ ሰዎች፣ በሌላ ቦታ ላይ ደግሞ ጉለት የሚታይባቸው ሰዎች። እንዲህ አይሁን። በሞላንበት ጠቃሚ ሆነን ስንገኝ ባጎደልንበት ደግሞ የምንጎዳ ሰዎች እንሆናለን ማለት ነው። ደግሞ ይህን አማርኛ
በሞላንበት የህይወታችን አካባቢ ለሌሎች ጠቃሚ ሆነን ስንገኝ በጎደልንበት ጎጂዎች አፍራሾች ሆነን እንገኛለን። ተመልከቱ፣ በአንድ በኩል የገነባን በአንድ በኩል የምንጠቅመውን በሌላ በኩል ደግሞ መልሰን ያንን ምናፈርስልንሆን እንችላለን። በነገር ሁሉ የሚለው ነገር በጣም ትኩረት እንድትሰጡት በነገሩ in every affairs በየትኛውም የህይወታችን ጉዳይ የትኛውንም ነገር እዚህ ውስጥ ከታችሁ ነገር ሁሉ ነው ያለው ተቀለሉ። በነገር ሁሉ አያችሁ፣ በዘመናት ከእግዚአብሔር ጋር ያሳለፉ ሰዎች እንዲህ አይነቱን ተለማምዷል። አንድ ነገር ሲበዛልን ለሌላው መትረፍ እንችላለን። ቀድሜ ነገርኳችሁ ሁለተኛ ቆሮንቶስ 8:7 ላይ በፍቅራችሁ እንደተረፋችሁ ይላል። ፍቅር ብቻ አይደለም እነዚህ ሰዎች የነበራቸው የሚተርፍ ፍቅር ለሌላው ሼር የሚያደርጉ ለሌላዎች የሚያካፍሉ ለሌሎች የሚደርስ ፍቅር ጭምር ነው የነበራቸው። ሰው በበዛለት ነገር መትረፍ ይሆናል፣ ለሌላው መትረፍ ይችላል ማለት ነው። እነዚህ በመቄዶንያ ምናገኛቸው ሁለተኛ ቆሮንቶስ ላይ ምናገኛቸው በመቄዶንያ ያሉ ክርስቲያኖች ቀድም ያነበብኩላችሁ ሁለተኛ ቆሮንቶስ 8:7 ላይ የሚያስገርሙ ሰዎች ናቸው። ሲሄደን እናንብባችሁ እነዚህ ሰዎች ከቁጥር 1 ጀምሮ ስንመለከት ወንድሞቹ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስተውቃቸዋለን። ተመልከቱ፣ በዚህ አሁን በመቄዶንያ ውስጥ ባሉት ወንድሞች ዘንድ የተገለጠ የእግዚአብሔር ጸጋ አለ። ተመልከቱ፣ ከዚህ ቀጥሎ ያሉት ነገሮች የዚህ የእግዚአብሔር ጸጋ ውጤቶች ናቸው ማለት ነው። ይሄንን ጸጋ እናስተውቃቸዋለን ብሎ በአንድ ቃል ቀጥሎ ያለውን ድርጊቶቻቸውን ተግባሮቻቸውን ሲጠቀልልና ያለን አሁን ጳውሎስ ያስተውቀ ያለው ለቆሮንቶስ ቅዱሳን ምንድነው? በመቄዶንያ አብያተ ክርስቲያናት በመቄዶንያ የነበሩት ክርስቲያኖች ወንድሞች በእነሱ ስለተገለጠው የእግዚአብሔር ጸጋ ነው፣ ስለበዛው የእግዚአብሔር ጸጋ ነው የሚናገረው። እና ስለዚህ ጸጋ ነው የሚነግራችሁ አለ። በእነዚህ ሰዎች ስለተገለጠው ስለበዛው ጸጋ ነው የሚነግራችሁ ይያለ ነው ያለው። ስለዚህ አሁን በእነዚህ ሰዎች ህይወት ውስጥ የተገለጠው ነገር ምንድነው? የበዛ የእግዚአብሔር ጸጋ። ይሄ ጸጋን ሁሉ ሊያበዛላችሁ ይችላል የሚለውን ሐሳብ እንድንረዳ ስለፈለኩ ነው። ጸጋ በስቶላችኋል። እንዴት ነው ጸጋው? ጸጋው መብዛቱ በምንድን ነበር የተረጋገጠው? በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የድህነታቸው ጥልቅነት፣ የልግስናቸው ባለጠግነት አብዝቷል ይላል። ተመልከቱ እነዚህ ሰዎች በብዙ መከራ ውስጥ ነው ያሉት ይለናል። በጣም ዘርፈ ብዙ የሆኑ መከራዎችን ፌስ የሚያደርጉ በብዙ መከራዎች የሚፈተኑ በብዙ መከራዎች ውስጥ የሚያልፉ ሰዎች ሆነው ሳሉ በትየት ምን አይነት ነገር በህይወታቸው ይታያል? የደስታቸው ብዛት ይላል። አይቹ የመከራቸውን ብዛት ልክ የሚሆን የደስታ ብዛት በነዚህ ሰዎች ሲገለጣ ያላችሁ በመከራው ምክንያት ማዘን ሲገባቸው፣ በመከራው ምክንያት መቆዘም ሲገባቸው፣ በመከራው ብዛት አንገት መድፋት ቅስስ ብሎ መሄድ ሲገባቸው የደስታቸው ብዛት amazing። ይሄ በጣም የሚገርም ነገር ነው። ምንድነው? የእግዚአብሔር ጸጋ ያስከተለው ነገር ነው። ምንም reason የለም ከዚህ ደስታ በስተጀርባ የእግዚአብሔር ጸጋ ስላለ ነው። የእግዚአብሔር ጸጋ ስለበዛላቸው የመከራቸው ብዛት የደስታቸው ብዛት ገልጧል ማለት ነው። በመከራቸው ብዛት የእግዚአብሔር ጸጋ አልተከለከለም፣ ደስታቸው አልተከለከለም። ከበዛላቸው የእግዚአብሔር ጸጋ የተነሳ ከዚህ የተነሳ ለሌሎች መትረፍ ችለው ነበር ማለት ነው። አሁን ግቡ በደንብ እንድታስተውሉት የመብዛት አጀንዳ፣ የመብዛት ፊሎሶፊ፣ የመብዛት ኮንሴፕቱ ለሌሎች መትረፍ ነው። የሚበቃንን ብቻ ማግኘታችን ለኛው ሲጠቅመን፣ ሲበዛ ግን ለሌሎች የምንተርፍበት ጉዳይ ነው ያልኳችሁ ነው ያለው። በመቄዶንያ ያሉ ወንድሞች ጸጋ ብቻ አልነበረ፣ የበዛ ጸጋ ነው የነበራቸው። ይሄ የበዛ ጸጋ በእነሱ አቅጣጫ ባለው ነገር ላይ ምላሽ ሰጥቷል፣ የደስታቸው ብዛት አሳይቷል። የእግዚአብሔር
ጸጋ ሲበዛ በብዙ መከራ ውስጥ ሆኖ የደስታን ብዛት ሰው ሊለማመድ እንደሚችል መጽሐፍ ቅዱስችን ያሳያል። ለመደሰት የነገሮች መስተካከል የነገሮች መሟላት በተሻለ በተመቻቸ ሁኔታ ተስፋ ሰጪ በሆነ ሁኔታ ውስጥ መኖር የግድ ያስፈልግን ለአማኝ እንግዳ ነው። አማኝ አነጋጋሪ ፍጥረት ነው። አማኝ ግራ የሚያጋባ ፍጥረት ነው። ኡነተኛ አማኝ ይያልኳችሁ ነው ያለው። ኡነተኛ አማል ከተስፋም ላጋር ጤናማ ተሰሰረ ያለው አምላክ ከጸጋም ላጋር ጤናማ ተሰሰረ ያለው አማኝ ኮንፊውዝ ነው የሚያረገው። ይሄ ሰው የጤናማ ነው ወይ ማሰብ አቁሟል ወይ ብላችሁ እስክትደነቁበት ድረስ በብዙ መከራ ውስጥ ያለፈ የደስታው ብዛት። ወድሞችና እህቶች እግዚአብሔር ቤተሰቦች ኡነተኛ የእግዚአብሔር ጸጋ ያላችሁ ሰዎች ኡነተኛ ግንኙነት ከተስፋ አምላክ ጋር ያላችሁ ሰዎች በሕይወታቸው አነጋጋሪ ሰዎች ናቸው። ተጠራጥራላችሁ ይሆነ አንዳች የተደበቀ ነገር ቢኖራችሁ ነው ብላችሁ እስክትጠረጥሩ ድረስ ሌሎች እስኪጠረጥሩ ድረስ የሚያስደንቅ የእግዚአብሔር ጸጋ የመከራቸው ብዛት የደስታቸው ብዛት አላስቀረው። ምንድነው ከዚህ ነገር በስተጀርባ ያለው? የእግዚአብሔር ጸጋ የበዛ የእግዚአብሔር ጸጋ የመከራውን ብዛት በደስታ ለወጠው። የእግዚአብሔር ጸጋ ሲበዛ እንግዳ የሆነ ደስታ መለማመድ ይቻላል። የእግዚአብሔር ጸጋ ሲበዛ ይሄ ብቻ አይደለም በጥልቅ ድህነት ውስጥ እንዳሉ ይናገራል። የድህነታቸው ጥልቅነት ይላል። ጥልቅነት የሚለው ሐሳብ ዲፕ ነው ማለት ነው። ድህነትም ደረጃ አለው ማለት ነው። ድህነትም ደረጃ አለው ማለት ነው። የነዚህ ድህነት ኤክስትሪም የሆነ ድህነት ከድህነት ወለል ድህነት ራሱ የሆነ ወለል ላይ ድህነት አለ ተብሎ ከተፈረጀው በታች የወረደ ማለት ነው። ጥልቅ በሆነ ድህነት ውስጥ ነው ያሉት። ግንስ ምን ሆናል? የድህነታቸው ጥልቅነት የልግስናቸው ባለጠግነት አብዝቷል። የበዛው ድህነት ልክ በዛው ኤክስትሪም በሆነው ድህነት ልክ ደሞ ሌላ የለግስና የቸርነት ለሌሎች የመትረፍ ነገር በእነዚህ ሰዎች ውስጥ ሲታይናለን። አያችሁ ልግስና ቤታችንን ዘግተን አቤት የኔ ልግስና የምንለው ቋንቋ ሳይሆን ለሌሎች በመድረስ የሚረጋግጥ ጉዳይ ነው። ልግስና የሚባል ለሌሎች سنሰጥ ለሌሎች سنተርፍ ለሌሎች سنሆን ለሌሎች سنካፍል የሚገለጥ ጉዳይ ነው። የምንፎክርበት ጉዳይ አይደለም። ለሌሎች የምንደርስበት ሌሎች ስለኛ የሚናገሩበት ጉዳይ ነው። ለሌሎች የምንተርፍበት ጉዳይ ነው። ሌሎች የሚጠቀሙ አካሎች መኖር አለባቸው። ደስታው ለነዚህ ሰዎች ነው። ልግስናው ግን ለሌሎች ነው። አቹ ሰው በእግዚአብሔር ጸጋ ብዛት ሲጥለቀለቅ ጸጋ ሲበዛለት ተስፋም ሲበዛለት መንፈሳዊ ነገሮች በበዙለት ልክ ለሌሎች የሚተርፍበት ነገር ይኖራል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ጸጋ ሲበዛ በጥልቅ ድህነት ውስጥ እየተመላለስን በልግስና ለሌሎች በመትረፍ በማካፈል ብልጽግና እንገለጣለን ማለት ነው። የሚገርመው እነዚህ ሰዎች ይሄንን ልግስና ለማድረግ ይከለከሉ ነበር። እንዳታደርጉ እናንተ አንቺስ እንዳታደርጊ አንተስ እንዳታደርጉ ድህነታቸውን አይተው ጉለታቸውን አይተው ክፍተታቸውን አይተው አይ እነዚህስ በዚህ ጉዳይ ላይ እናንተን ማስጨነቅ አያስፈልገንም ተብለው ይከለከሉ ነበር። እንዳቅማቸው መጠን ካቅማቸው የሚያልፍ እንኳን ወደው እንደሰጡ መሰክረላቸዋል ይልና ቁጥር 4 ላይ ለቅዱሳን በሆኑ አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። እባካችሁን እንስጥበት እባካችሁን በዚህ ቸርነት በዚህ ልግስና ውስጥ እኛንም አሳትፉን እኛም ታሪክ ይኑረን የኛም እጅ ይግባበት እያሉ ይለምኑ ነበር። በብዙ ማለት እንግዲህ አስቸግሮ አንቀበልም ከናንተ አንፈልግም ከናንተ ብለዋቸው ነበር። ለምን እንደሆነ ከነሱ መቀበል ያልፈልጉ ድህነታቸው ናይተው ጉለታቸው ናይተው ክፍተታቸው ናይተው አንተ ሳይገበም አንተ ሳትዋጣ ተው ያንተን እኔ ነሽፍናለሁ የሚባል ሰው አለ አይደል? ማንዳንድ ጊዜ እንደዚህ አይነት ቋንቋ የለም በመንፈሳዊ ዓለም።
እነዚህ ሰዎች ግን ኖ በባካቹ አታጉዱሉን በዚህ አገልግሎት እንተባበር እያሉ ይለምኑ ነበር። ተከልክለው እንኳን በጃላሉ ሰዎች ነበሩ። What a grace! ምን አይነት ጸጋ ነው ይሄ? እናንተ ጸጋ ብለን የምናወራው ወሬ አይደለም። ጸጋ ጸጋ በጣም ከባድ ነገር ነው። ጸጋ በጣም የሚያስደንቅ ነገር ነው። አፋችን ላይ እንደለመን ነው እንደቀለለው አይደለም። ጸጋ ጸጋ ራሱን የሚገልጥበት የሚታይ በፍጹም ድህነታቸውን አሸንፎ ሀዘናቸውን አሸንፎ መከራቸውን አሸንፎ ለሌሎች የሚተርፉበትን ነገር የገለጠ ጸጋ ነው። ጸጋ ዝም ብሎ ስለተለመደ ተርሙን ቋንቋውን ስለተለማመን ምናወራው ጉድ ለሌላ ባልተረፍንበት ቦታ ስለጸጋ ማውራት አንችልም። ወንድሞችና እህቶች ደስታችን የተቀበልነው ጸጋ ያክላል። ልግስናችን የገበያችን ልክ ሳይሆን የሚያሳየው የጸጋችን ልክ ነው የሚያሳየው። ሰው የሚሰጠው በገቢው ልክ ሳይሆን በጸጋው ልክ ነው። በጸጋው ልክ ነው። ኑሯችን ምልልሳችን ህይወታችን በተቀበልነው ጸጋ ልክ ነው የሚገለጠው። በተቀበልነው ጸጋ ልክ ነው የሚገለጠው። በእግዚአብሔር መንግስት ውስጥ ለሌሎች መትረፍ የቻሉት ብር የበዛላቸው ኑሮ የተሳካላቸው በተመቻቸው ሁኔታ ውስጥ ያሉ ሰዎች ሳይሆኑ የእግዚአብሔር ጸጋ የበዛላቸው ሰዎች ብቻና ብቻ ናቸው። ዛሬም ቤተክርስቲያን የምትኖረው ዛሬም የእግዚአብሔር ሥራ የሚሰራው ነገር በሰመረላቸው ነገር በተስተካከለላቸው በሞላቸው ሰዎች ሳይሆን የእግዚአብሔር ጸጋ በሞላቸው በበዛላቸው ሰዎች ውስጥ ነው ያለው። የመብዛት ቴዎሎጂ ለሌሎች የምንተርፍበት ጉዳይ እንዲሆን እግዚአብሔር ይፈልጋል። እግዚአብሔር እንዲኖርን ብቻ ሳይሆን የሚፈልገው እንዲበዛልንም ይፈልጋል። ለምንድን ነው እንዲበዛልን የሚፈልገው? እንዲበዛልን የፈለገበት ምክንያት ለሌሎች እንድንተርፍ ነው። በነገር ሁሉ በቃቱን ሁሉ አግኝተን ለበጎ ስራ ሁሉ እንድንበዛ ያለን ነገር እኛም ብቻ ሲጠቅመን የበዛልን ነገር ግን ሌሎች የምንጠቅምበት ለሌሎች የምንተርፍበት ጉዳይ ይሆናል። በነገር ሁሉ ትኩረት እንድትሰጡ ትፈልጋለሁ። በነገር ሁሉ የሚል ቃል አለ። በነገር ሁሉ ክብሩ ለእግዚአብሔር ይሁን። ክብሩ ለእግዚአብሔር ይሁን። በነገር ሁሉ ጸጋ እንዲበዛልን እግዚአብሔር ይፈልጋል። በነገር ሁሉ የሚለውን ትኩረት እንድትሰጡት። በሆነ ጉዳይ በቃኑንም በሌላው ነገር በሌላው አቅጣጫ የምንሰንፍ የምንጎል አቅም የሌለን ሰዎች እንዳንሆን እግዚአብሔር ይፈልጋል። መብዛት ከዚህ የተነሳ ነው። የበቃን ብቻ እንድንሆን ሳይሆን የሚፈልገው የተረፍንም ሰዎች የህይወታችን ግብ ያንድ ነገር ባለቤት ከመሆን ያለፈ ለሌላው የምንተርፍበት ለሌላው የምንጠቅም የምንሆንበት መንገድ ይሄ ብቻ ስለሆነ ነው። ስለዚህ መብዛት ያስፈልገው ለዚህ ነው። ይሄ መብዛት በመጠንም በአይነትም ጭምር ሊሆን ይገባል። መብዛቱ የቁጥርም መጨመር ብቻ የሚያሳይ አይደለም። የአይነትንም የኳሊቲንም የጥራትንም ጉዳይ ያካተተ መሆን አለበት። ኤክሲድ ማድረግ ብቻ ሳይሆን ኤክሴል እንድናደርግም ጭምር እግዚአብሔር ይፈልጋል። ኤክሴል እንድናደርግ ኤክሲደንስ ብቻ ሳይሆን እግዚአብሔር ኤክሰለንስንም ይጨም ይፈልጋል። ልቀትንም እግዚአብሔር ይፈልጋል። ልቀት አልፈንም ይሄድን እግዚአብሔር ይፈልጋል። ሁሉ ጊዜ በማንኛውም ወቅት በነገር ሁሉ በተለያዩ አቅጣጫዎች ብቃትን ሁሉ አላማው ምንድነው? ለበጎ ስራ ሁሉ እንድንበዛ ነው ማለት ነው። ለበጎ ስራ ሁሉ እንድንበዛ። ክብሩ ለእግዚአብሔር። ይህ የእግዚአብሔር የመብዛት የመትረፍ አስተሳሰብ ለማከማቸት የሆነ ሀብታም ለመሆን የሆነ በሆነ ነገር ባለጸጋ ለመሆን ሳይሆን ለመበተን
ለማካፈል ለመስጠት የሆነ እንደሆነ ብቻ ነው ደግሞ ሁሉ ይሄ መብዛት የተፈለገበት ዓላማ ለማካፈል ለመበተን እንጂ ለመሰብሰብ ለማከማቸት ለማቆየት ለማኖር አይደለም። የእግዚአብሔር የማብዛት ቴዎሎጂ የእግዚአብሔር እንዲጨምርልን ከመፈለግ በስተጀርባ ያለው የእግዚአብሔር ማይንድ ሴት የእግዚአብሔር አስተሳሰብ ለማከማቸት ለመሰብሰብ የዚህ ሀብት የዚህ ጸጋ የዚህ ነገር ባለቤት ባለሀብት ለመባል ሳይሆን ለመበተን ለሌሎች ለማካፈል ለመስጠት የሚሆን አመለካከት ነው። እግዚአብሔር ነገሮች እንዲበዙልን ከሚፈልጋቸው ነገሮች በስተጀርባ ያለው ይሄ መትረፍ መብዛት ለሌሎች መሆንን የሚያማክል መሆን አለበት። ለዚህ ነው የእግዚአብሔር ቃል ሲናገር ምንድነው ያለው? የእግዚአብሔር ቃል ሲናገር ምንድነው ይላል? በተነ ለምስኪኖች ሰጠ ከዛ ጽድቁ ለዘላለም ይኖራል ካለ በኋላ ነው እግዚአብሔር ሁሉ ጊዜ በነገር ሁሉ ብቃቱን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትበዙ ጸጋን ሁሉ ሊያበዛላችሁ ይችላል የሚለውን ቃል ያስከተለው ለመበተን ለምስኪኖች ለመስጠት የሚሆነውን ነገር በእኛ ለመግለጽ ብቻ ነው። ለመበተነ ለምስኪኖች ሰጠ። ተመልከቱ። በተነ ለምስኪኖች ሰጠ። ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁሉ ጊዜ በነገር ሁሉ ብቃቱን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትበዙ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ከምን ጋር አያይዘው ነው? ከመበተን ጋር ለምስኪኖች ከመስጠት ጋር ለዛ ፐርፐዝ ለሆነ ለመበተን ለመስጠት ለማካፈል የሚሆን መብዛት እንጂ ለመሰብሰብ ለማከማቸት ለማኖር ለማቆየት የሆነ መብዛት አይደለም። እግዚአብሔር በምንም ነገር እንዲበዛልን ቢፈልግ ይሄ ሰው ይበዛለት እንድንባል ሳይሆን መብዛታችን ለሌሎች የሚተርፍበት ለሌሎች የምንበትነው ለሌሎች የምናካፍለው ነገር እንዲሆን ነው እግዚአብሔር የሚፈልገው። ቁጥር 15 ላይ ሄዳችሁ ምዕራፍ 8 ቁጥር 15 ላይ ብዙ ያከማቸ አላተረፈም ጥቂትም ያከማቸ አላጎደለም ይላል። ስለዚህ በእግዚአብሔር መንግስት ውስጥ ዘጸአት 16 18ን ጭምር ይዛችሁ መሄድ ትችላላችሁ። በእግዚአብሔር መንግስት ውስጥ መሰብሰብ ይፈቀዳል ብዛት ይፈቀዳል ማከማቸት ግን አይፈቀድም ማለት ነው። እግዚአብሔር የትኛውንም ጸጋ ቢያበዛላችሁ እንድታከማችሁት አይደለም ያንን ጸጋ እንድታኖሩት አይደለም እንድትጠብቁት አይደለም እግዚአብሔር እንድትበትኑት ለሌሎች ስካተር እንድታደርጉት ዲስፐርስ እንድታደርጉት እንድትሰጡ እንድታካፍሉ ስለፈለገ ነው። በእግዚአብሔር መንግስት ውስጥ መሰብሰብ ይፈቀዳል ማከማቸት አይፈቀድም ብዛት ይፈቀዳል ነገር ግን ማከማቸት ማኖር ማቆየት አይፈቀድም ማለት ነው። እግዚአብሔር እንዲጎልን አይፈልግም እግዚአብሔር እንዲሞላልን ይፈልጋል እንድናተርፍ ግን አይፈልግም እንድናከማች ግን አይፈልግም። ምናልባት እግዚአብሔር ካከማችክልን ካበዛልን ካተረፈልን ካትረፈረፈልን ልንበትል እንጂ ልናቆየው ስለፈለገ አይደለም ማለት ነው። ምን ያህል እንደሚገባችሁ አላቅም። በመንፈሳዊ ዓለም በእግዚአብሔር እና በሰው መካከል ችግር የሚፈጠረው ወንድሞችና እህቶች እግዚአብሔር ቤተሰቦች ቅዱሳን ይህን እውነት ልንገራችሁ በመንፈሳዊ ዓለም ውስጥ በእግዚአብሔር እና በሰው መካከል ግንኙነት የግንኙነት ችግር የሚፈጠረው ሲበዛልን ሳይሆን ሲከማች ነው። ሲከማች አደጋ አለው ወንድሞችና እህቶች ሲጎለንም ችግር አለው ሲከማችም ችግር አለው። ሁለቱም የሚፈልጉ አይደለም። እንዲጎለን እግዚአብሔር አይፈልግም እንዲከማችም እግዚአብሔር አይፈልግም እንዲዘፈዘፍ እግዚአብሔር አይፈልግም እንዲወዘፍ እግዚአብሔር አይደለም አኪዩሙሌት እንደ ፓይል እንድናረገው እንድንቆልለው እግዚአብሔር አይፈልግም። ምን ያህል እንደሚገባችሁ አላቅም።
የሆነ በላው በላው ላይ እየጨመረ እንድናኖሩ እግዚአብሔር አይፈልግ። እንዲበተን እንድንሰጥ ዳይናሚክ ነው። የሆነ ቦታ ሴቭ የምናደርገው የምንከመረው የምናቆየው የምናስቀምጠው ጸጋ እግዚአብሔር የለውም። ለብዙ ሰዎችአችን ምንድነው? ለምንድን ነው ብዙ ሰዎች ብዛት የሌለው ነገር ያላቸው? ጥቂት ብቻ ለነሱ ብቻ የሆነ የሆነ ውስን የሆነ ነገር በህይወታቸው የሚኖራቸው ለምንድን ነው ቢባል? ስከጅ ወዳፍ የሆነ ነገር ብቻ ለምንድን ነው የሚኖራቸው ቢባል? ለሌሎች መትረፍ በህይወታቸው ስለሌለ ነው። ወንድሞችና እህቶች ቃሉ እንደሚናገሩ ለዘሪ ዘርን ለመብላት እንጀራን በብዙ የሚሰጥ ይላል። አስተውሉ፣ እግዚአብሔር ሁለት ነገር ነው የሚሰጠው። ዘሪ ይሰጣል፣ መብል ይሰጣል። መብል ለኛ ነው የሚያገለግለው፣ ዘር ለሌሎች የምንተርፍበት ጉዳይ ነው። ደግሜ ይላሉ፣ እግዚአብሔር ለዘሪ ዘርን ለመብልም ይሰጣል፣ መብልንም ይሰጣል ለበይ። ታዲያ እግዚአብሔር ለምንድን ነው ያላበዛልኝ ስትሉ፣ ስለምትበላ ብቻ ስለሆነ ነው። የምትበሉ ከሆነ ማታካፍሉ ከሆነ ማትበትኑ ከሆነ እግዚአብሔር አያበዛላችሁም። እግዚአብሔር አያበዛላችሁም፣ ለሚሰጥ ነው የሚያበዛው። ከሚቀበል ይልቅ የሚሰጥ ብዙ ነው። ምክንያቱም እየተቀበለ ነው የሚመጣው። ፍሎ አለ፣ ፍሎ አለ። ምክንያቱም ስለምንሰጥ ፍሎ አለ። ስለማንሰጥ ያለን ብቻ ይዘን እንቆያለን። ግን አንድ ነገር ላስልንገራችሁ፣ እግዚአብሔር ታማኝ ነው። ለዘሪ ዘሪ ይሰጣል። ለዘሪ ለሚከምር፣ ለሚያኖር፣ ለሚያቆይ፣ ለሚደብቅ፣ ለሚሰውር፣ ለሚያከማች ሳይሆን ለሚዘራ ሰው እግዚአብሔር ዘር ይሰጣል። በየትኛውም የእግዚአብሔር ጸጋ ውስጥ እግዚአብሔር በሕይወታችሁ የሚትረፈረፍ ነገር ይሰጣችኋል። የምትዘሩ ከሆነ ብቻ፣ የምትበትኑ ከሆነ ብቻ፣ የምታከማችሁ ከሆነ ግን አይጨምርም። ካልሰጣችሁ አትቀበሉም። የእግዚአብሔር ማብዛት፣ የእግዚአብሔር ማትረፍረፍ ከመስጠት ጋር ከመበተን ጋር የተያያዘ ጉዳይ እንደሆነ እግዚአብሔር ቃል እየነገረን ያለው። በተነ፣ ለምስኪኖች ሰጠ። ስለዚህ እግዚአብሔር ሁሉ ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትበዙ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። ጸጋን ሁሉ ሊያበዛላችሁ ይችላል ይላል። ስለዚህ እግዚአብሔር ማይንድ ሴት ውስጥ ያለው ከማብዛት ንጋር ያለው የእግዚአብሔር አስተሳሰብ፣ ከማብዛት ከማትረፍረፍ በስተጀርባ ያለው የእግዚአብሔር አጀንዳ ለማከማቸት፣ ለመሰብሰብ፣ ለመቆለል ሳይሆን ለመበተን፣ ለማካፈል ነው። ግን አንድ ነገር አስተውሉ፣ በተነ ሲል ዝም ብሎ ኃላፊነት በጎደለው ሁኔታ ነገሮችን አዝረከረከ ማለት ስካተር አደረገ ማለት ዲስፐርስ አደረገ ማለት አይደለም። በተነ ብሎ የት እንደወደቀ ይናገራል። ለምስኪኖች ይላል፣ አድራሻ አለው። ይሄ መበተን በእውቀት ላይ የተመሰረተ መበተን፣ በዓላማ ላይ የተመሰረተ መበተን እንጂ ኃላፊነት የጎደለው ህይወት መኖር ማለት አይደለም። አድሬስ የምናደርገው አካል አለ፣ የሚበተንበት አድራሻ አለው። መበተኑ የሚያሳየው አንድ ቦታ አለመኖሩን፣ አንድ ቦታ አለመቆለሉን፣ መዘርጋቱን፣ ዲስፐርስድ መሆኑን፣ ስካተርድ መሆኑን የሚያሳይ እንጂ ያለ ዓላማ ያለ እውቀት ዝም ብሎ ሜዳ ላይ ይጣላል ማለት አይደለም። ምስኪኖች የሚለው የት መጣል እንዳለብን የሚያመለክት ሀሳብ ነው። ኒዲ ለሆኑ ማለት ነው። ኒዱ ባለበት፣ ፍላጎቱ ባለበት፣ ጉለቱ ባለበት ቦታ ላይ እንድንበትን ይፈልጋል፣ እንድንዘራው ይፈልጋል። ወንድሞችና እህቶች ችግሩ ያለው በእግዚአብሔር መንግስት ውስጥ ሲኖረን ሲበዛልን ሳይሆን ሲከማች ነው። አደጋ ይፈጠራል ሲከማች። ሲጎልም ችግር ነው። በጣም ቅድም እንደነገርኳችሁ ሲጎልም ደግሞ በጣም ችግር ነው። ለብዙ ፈተና ያጋለጠናል። ሲጎልም ችግር ነው። ሲበዛም ችግር ነው። ባለጠጋም እንዳልሆን ያለው ድሃም እንዳልሆን ያለው ለዚህ ነው። ምሳሌ 30 ቁጥር 9 ላይ የምናየው
እንዳልጠግብ እንዳልክድ እግዚአብሔርስ ማን ነው እንዳልል ይም እንዳልሆነ እንዳልሰርቅም ድሃም እንዳልሆን እንዳልሰርቅም በአምላኬም ስም በሐሰት እንዳልምል ይላል። ሲጎልም ችግር ነው ሲበዛም ካልበተን ነው በስተቀር ችግር ነው። አያችሁ ብዙ አከማይቶ የማያተርፍ ጥቂት አከማይቶ የማይጎሎ ህይወት መኖር ይቻላል። ለዚህ ነው ብዙ ያከማቸ አላተረፈም ጥቂትም ያከማቸ የሰበሰበላ አጎደለም ይላል። እንዴት ሊሆን ይችላል ይሄ? ዘጸአት ምዕራፍ 16 ላይ ሄደን እንመለከታለን። ዘጸአት ምዕራፍ 16 ላይ ክብር ሁሉ ለእግዚአብሔርን የተጻፈው ሁሉ ለትምርታችን እንዲሆንም የእግዚአብሔርን ሙሉ ምክር سنመለከት ያስደንቀኛል። እግዚአብሔር በተለያየ ቦታዎች የሚጠቀማቸው የሚገልጻቸው የሚያብራራቸው የሚያመጣቸው ሐሳቦች ሁሉ ምን ያህል ዘላለማዊ ከሆነ የእግዚአብሔር ምክር ጋር እንዴት እንደሚሄድ ስታስቡ ትደነቃላችሁ። ምን ይላል ስለ እስራኤላውያን ሲናገር ስለ መና ነው እግዚአብሔር ቃል በዚህ ስፍራ ዘጸአት 16 ላይ የሚናገረው ከቁጥር 13 ጀምሬ ላነበው። እንዲህም ሆነ እስከ 13 ጀምሬ እንዲህም ሆነ በመሸ ጊዜ ድርጭቶች መጡ ሰፈሩንም ከደኑት። ማለዳም በሰፈሩ ዙሪያ ጠል ወድቆ ነበር። የወደቀውም ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጮ ነው ቅርፊት የሚመስል ደቃቅ ነገር በመደረ በዳ ታየ። የእስራኤልም ልጆች ባዩት ጊዜ ያመን እንደሆነ አላወቁምና እርስ በርሳቸው ይምንድን ነው ተባባሉ። ሙሴም ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ይህ ነው፣ እግዚአብሔርም ያዘዘውን ነገር ይህ ነው። ቁጥር 16 ያንዳንዱ የሚበላውን ያህል ይልቀም፣ በድንኳኑ ባሉት ነፍሶች ቁጥር ለአንድ ሰው አንድ ጎመር ውሰዱ ባሉት ነፍሶች ቁጥር አላቸው። እስራኤል ልጆች እንዲሁ አደረጉ፣ እንዲሁ አብስቶ አንዱ ማሳንሶ ለቀመ። በጎመርም በሰፈሩት ጊዜ እጅግ ለለቀመ አላተረፈም፣ ጥቂትም ለለቀመ አላጎደለበትም፣ ሁሉ ያንዳንዱ የሚበላውን ያለቀመ ይላል። አያችሁ ጥቂት የለቀመም አላጎደለም፣ ብዙ የጎደለ የለቀመም አላተረፈም። ምን ማለት ነው? አንዱም አብስቶ አንዱም አሳንሶ ለቀመው የሚለው ቃል ለቀመ የሚለው ቃል የተሰጣቸውን ትዛዝ መጣሳቸውን አይደለም የሚያሳየው፣ እንደተባሉት ማድረጋቸውን ነው የሚያሳየው። እንዲሁ አደረጉ ይላል ቁጥር 17 ላይ። እስራኤል ልጅ እንዲሁ እንደተናገራቸው አደረጉ ነው የሚለው። ና እንዴት አደረጉ? አንዱም አብስቶ ለአብዙት ለምንድን ነው? አሁን የጣሱ ይመስላል ዲዞቢዲየንት የሆኑ ይመስላል። አብስቶ የሚለው በቤታቸው ባለው ሰው ቁጥር ልክ ስለወሰዱ ነው። አንዱ ማሳንሶ የሚለው በቤታቸው ባለው ቁጥር ልክ ስለወሰደ ነው። ስለዚህ ዲዞቢዲየንስን አያሳይም እዚህ ጋር። ስካውን ድረስ ትክክል ናቸው እነዚህ ሰዎች። ትዛዙን ጥሰው አይደለም። ቁጥር 18 ላይ እጅግ ለለቀመ አላተረፈም፣ ጥቂት ለለቀመ አላጎደለበትም የሚለው ከዚህ የተነሳ የሚበላውን ያህል ለቀመ ነው የሚለው። ስለዚህ ምንም አይነት ዲዞቢዲየንስ ምንም ያህል አለመታዘዝ በዚህ ቦታ ላይ አናይም። ቁጥር እስካሁን ድረስ አያችሁ ማትረፍም ማጉደልም አልተፈለገም ማለት ነው። በእግዚአብሔር ሐሳብ ውስጥ ማትረፍም ማጉደልም አልተፈለገም ማለት ነው። ቁጥር 19 ላይ ግን ሙሴ ማንንም ከርሱ አንዳች ለነገ አያስቀራላቸው ይላል። አሁን ሌላ ሁለተኛ ትዛዝ ሲሰጣቸው ማንንም ከሰበሰበው ነገር ለነገ አያስቀር። እቺ ለነገ ማስቀረት የምትባል ኮንሴፕት አይዲዮሎጂ በሰዎች ሁሉ ውስጥ ያለች አስተሳሰብ፣ ለነገ አደጋ የሚፈጠረው ለነገ በማስቀረት ውስጥ ነው። ህዝቡ ግን አልታዘዙትም። እንዳልታዘዙት ያሳያል። ቁጥር 20 ላይ ሄዳችሁ ስትመለከቱ እንዳልታዘዙት ያሳያል። እና ምን ይላል መጽሐፍ ቅዱስ ላይ? ለነገ አስቀሩ ይላል። ነገር ግን ሙሴን አልሰሙትም። አንዳንዶች ሰዎች ከርሱ ለነገ አስቀሩ። እቺ ለነገ ለነገ አስቀሩ። ለምንድን ነው ለነገ ያስቀሩት? ለነገ በጣም ብዙዎቻችን አሳሳቢ ነው ነገ።
ነገ ምን ይኮናል? ለነገ አስቀሩ። ለምን? ነገ ለመሰብሰባቸው እርግጠኞች ስላልሆኑ። ይሄ እግዚአብሔር ቸርነት ነገ ለመቀጠሉ ጥያቄ ስላልለባቸው እርግጠኛ ስላልሆኑ። ዛሬን እንዴት አገኙ? እግዚአብሔር ሰጥቷቸው። ታዲያ ስለ ነገ ለምን አሰቡ? የእግዚአብሔር ታማኝነት ለነገም እንደሚቀጥል ለምን ማመናቃታቸው? ለዛሬው ማግኘታችን ምክንያቱ ራሱ እግዚአብሔር ነው። ለነገም እኮ ዋስትናችን እግዚአብሔር ነው። አሹ ለነገ ማስቀረት የዋስትና ችግር ነው። ለነገ እንዲያስቀሩ ያደረጋቸው በእግዚአብሔር ታማኝነት ላይ ጥያቄ ሲፈጥሮባቸው ጥርጣሬ ስላላቸው ከዛ የተነሳ ነው ለነገ ማስቀረት የሚባለው ነገር ያዙት። ወንድሞችና እህቶች ከእግዚአብሔር ጋር ያለን ግንኙነት ለመቀጠሉ ማረጋገጫ በርሱ ላይ መታመን መደገፍ የሚረጋገጡ በእምነት ብቻ ነው። እምነትን አደጋ ውስጥ የሚከት ችግር በህይወታችን ውስጥ እንዳይፈጠር ጥንቃቄ ማድረግ አለብን። ሰውንና እግዚአብሔርን አብሮ የሚያኖር የሚያስተሳስር እምነት ብቻ ስለሆነ ሲከማች ግን ሲሰበስብ ግን ሲኖር ግን ሲተርፍልን በተከመረው በተከማቸው በሰበሰብነው ላይ ልብን መጣል ስለሚፈጠር በዛ ነገር ላይ መደገፍ ስለሚፈጠር በእግዚአብሔር ላይ ያለን እምነት ይሸረሸራል። የማከማቸት ደጎብያና ኩኩባው the perils of accumulation የመሰብሰብ አደጋው ተግዳሮቱ ይሄ ነው። የዚህ አለመታዘዝ ውጤቱ ይሄ ነው ያመጣው። በቁጥር 20 ቢ ላይ ምንና ቢ ያልኩት 20 ቢ የሚባል ቁጥር ኖሮ ሳይሆን ሁለተኛው ሐሳብ በ20 ቁጥር ውስጥ ያለው ሁለተኛው ሐሳብ ለማለት ነው። ከዚህ ዲዞቢዲየንስ የተነሳ ምን ሆነ? የዚህ አስተሳሰብ ውጤት ምን አስከተለ? ቁጥር 20 ቢ ላይ እርሱም ተላ ሸተተ ሚላ ያከማቹት ነገር ያ ለነገ ብሎ ያስቀሩት ነገር ምን ሆነ? ተላ ሸተተም ይላል። ሚራክለስ የሆነ መሽተት ሚራክለስ የሆነ መትላት ነው የሆነው ሀፕን ያደረገው። ሱፐርናቹራል በሆነ መንገድ የመጣ መትላትና መሽተት ነው። ወንድሞችና እህቶች ሁላችንም እንደምናውቀው አንድ ምግብ ከመትላቱ በፊት ወርም ብሪድ ከማረጉ በፊት መበስበስ ሮቲንግ መኖር አለበት። ሳይበሰብስ መትላት አይኖርም። ለመበስበስ ደግሞ መቆየት አለበት። ለመበስበስ ጊዜ መውሰድ አለበት። ይሄ ጊዜ በሌለበት ሁኔታ ነው በ24 ሰዓት ውስጥ መትላት የሚባለው ነገር መሽተት የሚባለው ነገር የተከሰተው። ስለዚህ ኢሚዲየት የሆነ ቅጣት ፓኒሽመንት ዲሲፕሊን እንደሆነ ያሳያል። አውት ኦፍ ኖዌር መትላት አይመጣ። ፕሪንሲፕሉ ለአንድ ነገር መትላት የሚባለው ነገር ለማምጣት መጀመሪያ አስቀድሞ ምን መሆን አለበት? መበስበስ አለበት። መበስበስ ሲኖር ምን ይሆናል? መበስበሱ ዝምቦችን አትራክት ያደርጋል። ሳይንቲፊክ የሆነ ትንተና ይሄ ነው። መበስበስ ሲኖር ነው ምግብ ሲበሰብስ ሳይጠቀም ጥቅም ላይ ሳይውል ሲቆይ ሲዘፈዘፍ ሲከርም ዝምቦች አትራክትድ ይሆናሉ። ዝምቦች ይሰበስባሉ። የበሰበሰ ነገር ዝምቦችን ይሰበስባል። አሞራ እንደሚሰበስብ ዝምቦች ይሰበስባሉ። የተላ ነገር የገማ ነገር ይሰበስባል። ዝምቦቹ መጥተው በዛ ላይ ምን ያደርጋሉ? ያሩበታል። ከዛ በኋላ ማጎት ይፈለፈላል። ተል ይፈለፈላል ማለት ነው። አሁን ግን የተከሰተው ይሄ ሁኔታ በሌለበት ሁኔታ ነው። እንደርሱ አይደለም ይሆነው። ምክንያቱም በ24 ሰዓት ውስጥ ነው ያ ነገር ሀፕን ያደረገው። ለነገ ያስቀሩት ኢሚዲየትሊ ተላ ሸተተ ነው የሚለው። ምግቡ ሳይበሰብስ ዝምቦች መጥተው እንቁላል ሳይጥሉበት የተከናወነ መትላት ነው። ሚራክለስ የሆነ ታምራዊ መትላት ነው። ለትምህርት የሆነ መትላት ነው። እግዚአብሔር ሊያስተምራቸው ብሎ የፈጠረው መትላት ነው እንጂ በናቹራል መንገድ የሆነ ጉዳይ አይደለም።
በናቹራል መንገድ ምክንያት የሆነ ጉዳይ አይደለም። ተላ ሸተተ ማለት በዘመኑ ቋንቋ ኤክስፓየር አደረገ ማለት ነው። ኤክስፓየር አደረገ ማለት ነው። ስለዚህ ይሄ ምግብ ለአንድ ቀን ብቻ የሚያገለግል ምግብ ነው። ለአንድ ቀን ብቻ የሚበላ ምግብ ነው። በ24 ሰዓት ውስጥ ኤክስፓየር የሚያደርግ ምግብ ነው የነበረው። ለምንድን ነው እንደዚህ ያደረገው? ዲፔንደንሲ ኦቢዲየንስን መታዘዝንና በእግዚአብሔር ላይ መደገፍን ለነገ በእግዚአብሔር ላይ መታመንን እግዚአብሔር ሊያስተምራቸው ስለፈለገ። ወንድሞችና እህቶች የተከመረ ነገር የተከማቸ ነገር ለነገ ብለን ያስቀረነው ነገር በእግዚአብሔር ላይ ያለንን እምነት ይሸረሽራል። የእምነት ገዳይ ነው። አኩሙሌት ሲሆን ሀብት ሲሆን ሲበዛ በጣም አስቸጋሪ ነው። ሐዋርያ ጳውሎስ ለጢሞቴዎስ ሲናገር እንደዚህ ይላል፣ ባሁኑ ዘመን ባለጠጎች ይሆኑ ምን ይሆኑ? ባለጠጎች ይሆኑ። ነገ የተከመረ ነገር የተከማቸ ነገር ያላቸው ማለት ነው። የሚበትኑ አይደሉም ነዚዎቹ። የተከማቸ ነገር ያላቸው የበዛ ነገር ያላቸው ከሌሎች የሚሻሉበት የሚታወቁበት ሀብት ንብረት ያላቸው ሰዎች ናቸው። የትዕቢትን ነገር እንዳያስቡ። ኦ ባለጸጎች ምን ያስባሉ ማለት ነው? ትዕቢት ያስባሉ። ብልጽግና ለትዕቢት በር የሚከፍት ነው። ሀብት ሲኖር፣ ጉልበት ሲኖር፣ አቅም ሲኖር፣ በፖለቲካ ይሁን በኢኮኖሚ ይሁን በምን ይሁን በእውቀት ይሁን አለን ሀብት ዌልዚ ሀያል የሚሉን ሲያሜ ሲያስገኝ ፕራይድ ይመጣል። ሌላው ሰው ምንም እንደሆነ ማሰብ ይጀምራል። ሌላውን ሰው መናቅ ይጀምራል። ፕራይድ ይመጣል። እሱ ብቻ አይደለም፣ ፕራይድ ብቻ ሳይሆን ተስፋ ማድረግ ያንን ሀብት በሚያልፍ ባለጠግነት ተስፋ እንዳያደርጉ ይላል። አያችሁ፣ ሀብት ትዕቢትም ያመጣል ትምክህትንም ያመጣል። ሀብት ሲከማች ትዕቢት አለ፣ ሲከማች ትምክህት አለ፣ ሲከማች እምነት ይሸረሸራል። ሲከማች ይበሰብሳል፣ ሲከማች ይተላል። ምናልባት እኛ ያቆየን ይመስለናል እንጂ ያተላ ነው ነው ያለ ነው። ያከረምን ይመስላል እንጂ እየበሰበሰ ነው። ጠቃሚ ወደማይሆንበት፣ አገልግሎት ወደማይሰጥበት እየሄደ ይመጣል። እግዚአብሔር እንዲሰራ እንዲበተን ነው የሚፈልገው። እግዚአብሔር እንዲንቀሳቀስ ነው የሚፈልገው። የተቀበልነውን እንድንሰጥ ነው የሚፈልገው። ላይፍ ኢዝ አክቲቭ እንዲሆን ይፈልጋል እግዚአብሔር። ህይወት እንቅስቃሴ፣ መበተን፣ መስጠት፣ መዝራት፣ ማካፈል ይሄ ነው የላይፍ ትርጉሙ፣ የመብዛት ትርጉሙ፣ የመትረፍረፍ ትርጉሙ። አላማው እንድንበትን ነው፣ እንድናባክን አይደለም። መበተንና ማባከን የተለያዩ ነገሮች ናቸው። አቅጣጫ ያለው መበተን፣ ቦታ ስፍራውን ሁኔታን አውቆ አድራሻ ያለው መበተን እንዲኖርልን እግዚአብሔር ይፈልጋል። ምስኪኖች አሉ፣ ኒዲ የሆኑ ሰዎች አሉ። አንድ ቦታ ላይ እንዳይሆን እንድንዘራው፣ እንዳናቆይ፣ ልባችን እንዳንጥልበት፣ ከእኛ እንዲወጣ ለሌሎች እንድንተርፍበት ይፈልጋል። ክብር ሁሉ ለእግዚአብሔር። የእግዚአብሔር ቃል በተስፋ እንድትበዙ ይላል። ተስፋ በሌለበት ዘመን ለምንድን ነው በተስፋ መብዛት ያስፈልገው? ለሌሎች ተስፋ ቢስ ለሆኑ ዓለም ተስፋ ልንሰጥ፣ ተስፋ ልናካፍላቸው፣ ባልበዛንበት ለሌላው መትረፍ ስለማንችል። እኔ ሰፈር ሲመጣ ተስፋ በተስፋ ለተስፋ ይጋለጣል ማለት ነው። ቤታችሁ ሲመጣ ሰው ያለውን ነው የሚሰጠው። ቤት ያፈራውን አይደለም እንለው እና ተስፋ መቁረጥ ታፈራን። ተስፋ መቁረጥ እኛ ጋር የመጣ ሰው ተጨማሪ ተስፋ መቁረጥ በተስፋ መቁረጥ እየባሰበት እንዲሄድ አድርገነው እንሸኛለን ማለት ነው። እኛ ሀዘን ከሆነ ቤታችን ውስጥ ያለው ሀዘን እናካፍላለን ማለት ነው። ح
ሀዘን እናካፍላለን። ነገር ከሆነ ቤታችን ውስጥ ይበዛልን ነገር እናካፍላለን። ሰዎች እኛ ጋር መጥተው ሲመጡ ነገር ተሞልተው ቆሽሸው ረክሰው ነው የሚሄዱት። ሰው ቤት ያለውን ነው የሚያካፍለው። ከየት ያመጣዋል? ቤት ያፈራውን ይባል የለ እንዴ? እግዚአብሔር በተስፋ ሲሞላን፣ ተስፋ በተስፋ የሚታይ ነገር የለም። ተስፋ ባለሆነ ሁኔታ ውስጥ ነው ተስፋውን የምንለማመደው። ምክንያቱም የተስፋችን ምክንያትና ምንጩ፣ የተስፋችን ሰበቡ የተስፋ አምላክ ስለሆነ። ተስፋ ለማጣት ምክንያት የለንም። ተስፋ ለማጣት ምክንያት ከእግዚአብሔር ጋር ያለን ችግር ብቻ ነው። ምክንያቱም እግዚአብሔር የተስፋ ባለቤት ሆኖ የተስፋ አምላክ ሆኖ ራሱም ተስፋ ሆኖ ያለ ተስፋ እንድንሆን አላደረገንም። ተስፋ እንደሌላችሁ እንደሌሎቹ እንዳትሆኑ ይላል መጽሐፍ ቅዱስ። ተስፋ እንዲኖረን ብቻ ሳይሆን እግዚአብሔር እየነገረን ያለው ዛሬ እንዲበዛልን እግዚአብሔር እየፈለገን ነው። ባልበዛንበት ቦታ ለሌሎች መትረፍ አንችልም። በጣም በተስፋ ቤተክርስቲያን የተስፋ አድራሻ፣ ተስፋ አከፋፋይ እንድትሆን እግዚአብሔር ይፈልጋል። እናንተ የተስፋ ቤተክርስቲያን ስላችሁ አርቴጂያ አቬኑ ላይ አይደለም ቸርች ያለው። ቸርች እዛ የለም። ቸርች ወንድሞች ህብረት ባለበት ቦታ ሁሉ አለ። እናንተ ቅዱሳን ባላችሁበት ቦታ አሉ። በቤታችሁ ሁሉ ቤተክርስቲያን ነው። በስፍራና በቦታ የሚወሰን ቸርች ቤተክርስቲያን የለም። ዛሬ በብዙ መንፈሳዊ በረከቶች፣ ጸጋዎች፣ በመንፈሳዊ ነገሮች እንድንበዛ እግዚአብሔር ይፈልጋል። ከነዚህ ከምንበዛባቸው ነገሮች መካከል አንዱ በተስፋ እንድንበዛ እግዚአብሔር ይፈልጋል። ተስፋ በታጣበት ዓለም ውስጥ ከተስፋ አምላክ በመንፈስ ቅዱስ ኃይል ተስፋን ተቀብለን ተስፋን የምናካፍል እንድንሆን እግዚአብሔር ይፈልጋል። አዎ፣ በማስረጃ የተረጋገጠ ሚዲያ ሁሉ ተስፋን የሚያጨልም ተስፋን የሚያጠፋ ተስፋ ቢስ እንደሆነን እንድናስብ የሚያደርግ ነገር አፕዴት እንደረጋለን። በየሰዓቱ ሚዲያ ገብቼ ባየው ቁጥር ተስፋ ሲጨልም፣ ተስፋ እንደሌለ፣ ተስፋ የሚጣልበት ነገር ሁሉ የተበላሸ እንደሆነ ዱምስ ዴይ ላይ እንዳለን ያሳያል። እኔ ታዲያ እዚህ ምን አደርጋለሁ? እኔ እናንተ ምን ታደርጋላችሁ? በዚህ ምድር ላይ ተስፋ ባጣበት ዓለም ተስፋ ልናካፍል በዚህ አለን። እኛ ጋር የተስፋ ቃል ነው፣ ተስፋ ነው ሊኖር የሚገባው። እኔ ቤት የመጣ ሰው ተስፋ ነው እንጂ ተስፋው ጨልሞ መሄድ የለበትም። ኃላፊነት አለብን። በየቤታችን ለምናወራት ለምናደርገው ቤታችን ስላፈራው ነገር እናስብ። ምንድን ነው ቤታችሁ የሚያፈራ? እናንተ ጋር ሲመጣ ተጽናንቶ ነው ሰው የሚሄደው? ተስፋ ጨምሮ ነው ሰው የሚሄደው? አዝኖ ነው የሚሄደው? አምቶ ነው የሚሄደው? ተችቶ ነው የሚሄደው? ነቅፎ ነው የሚሄደው? ምንድን ነው ሰው ላይ የምታካፍሉት? ለሰው የምትበትኑት ምንድን ነው? የወንጌል ስርጭት ነው? የወሬ ስርጭት ነው? በተስፋ እንድትበዙ ይላል። በዚህ የተስፋ ጉልበት እንድንገለጥ እግዚአብሔር ይርዳን። እግዚአብሔር በተስፋ እንድንበዛ ይፈልጋል። ተስፋ እንዲኖረን ብቻ አይደለም ይፈልገው፣ የሚበዛ ነገር ይፈልጋል። ጸጋ እንዲኖረን ብቻ አይደለም እግዚአብሔር ይፈልገው፣ የሚበዛ ጸጋ እንዲኖረን ይፈልጋል። ፍቅር ብቻ እንዲኖረን ብቻ አይደለም፣ የበዛ ፍቅር ለሌሎች በፍቅራችሁ ለእኛ እንደተረፋችሁ ይላል። በፍቅር ይተረፋል ለሌላው፣ በሰላም ይተረፋል ለሌላው፣ በተስፋ ይተረፋል ለሌላው፣ በደስታ ይተረፋል ለሌላው። ግን እናንተ ከመኖር የዛ ነገር ባለቤት ከመሆን አልፋችሁ በዛ ነገር የበዛላችሁ ሰዎች አባንደንስ ኢዝ ዘ ፕሪንሲፕል ኦፍ ጋድ። ግን ከአባንደንስ በስተጀርባ ያለ እግዚአብሔር ማይንድ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ሀሳብ ለመበተን እንጂ ለማከማቸት የሆነ ነገር አይደለም። ጌታ ኢየሱስ ክርስቶስ ይባርካችሁ። በተስፋ እንድትበዙ። ሃሌሉያ። ጨርሻለሁ።